ሰላም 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 ለእናንተ ይሁን። የተወደዳችሁ ኢትዮጵያውያን ኤርትራውያን ወንጌል አማኞች በሙሉ ሰላም ለእናንተ ይሁን። የጌታ ጸጋ ይብዛላችሁ። እኔ ያለው ሁሉ ሰላም ነው። እናንተ ጋር እንዴት ነው? አንድ ሐሳብ ይዤላችሁ መጥቻለሁ። እሱ ሐሳብ ምንድነው የምትሉኝ ከሆነ በዚህ ሰሞን አቶ ሚራክል ተካ የሚባል ልጅ ባለፈው ሳምንት አርሰናል ያሸንፋል፣ ማንቸስተር ይሸንፋል። ስለሱ ጸልያለሁ፣ ስለዛ ጸልያለሁ። አርሰናል ማሸነፈ ማንቸስተር ተሸነፈ እኛ አይመለከተንም። እኛ ወንጌል አማኞች፣ እኛ ወንጌልን የምንከተልነን። ተሸነፈ አሸነፈ እኛ ስለዚህ ለእኛ ባሊው አይሰጥም። እኛ መሰበክ ያለብን ስለ ልጁ ስለ ኢየሱስ ነው። ወንጌል ስለ ክርስቶስ ስለሆነ ስለ ልጁ ስለ ኢየሱስ ስለሆነ የሚያወራው ሰው በመጨረሻው ዘመን ንሳ እንዲገባ ወደ ጌታ እንዲመለስ ልቦናን ወደ ወንጌል እንዲያዞር ከኃጢአት ከበደል ከእርኩሰት እንዲወጣ ነው እንጂ ወንጌል ስለ ኳስ ስለ እግር ኳስ አይደለም። ስለ እግር ኳስ አይደለም ብዬ አምናለሁ። ወንጌል ስለ ልጁ ነው፣ ስለ ኢየሱስ ነው። ስለዚህ ኢየሱስ አዳኝ እንደሆነ፣ ኢየሱስ ጌታ እንደሆነ፣ ኢየሱስ አምላክ እንደሆነ፣ ኢየሱስ አልፋና ኦሜጋ እንደሆነ፣ ኢየሱስ ፍጹም አምላክ እንደሆነ ስለሱ የሚያወራ ነው እንጂ ወንጌል ደዌን የሚፈውስ ዕውራንን የሚያበራ ሽባን የሚተረትር ነው እንጂ ዝም ብሎ ተራ መገለጥ ይዞ መድረክ ላይ ማውጣት ተገቢ ነው ብዬ አላምንም። ወንጌል ዕውራንን ያበራል፣ ሽባን ይተረትራል፣ ደንቆሮን ዲዳን ያናግራል። ወንጌል ስለ ክርስቶስ ነው፣ ስለ ክርስቶስ ስለ ኢየሱስ ነው። ስለዚህ ኢየሱስ ሲገለጥ መናፍስቶች የተቃጠለው ከጉባኤ ላይ ይወጣሉ እንጂ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ኳስ፣ ስለ ሮናልዶ፣ ስለ መሲ አይደለም። ስለዚህ ሚራክል የሚባል ልጅ ይህን ሁሉ ጉባኤ ሰብስበ ስለ ኳስ ከምታወራ ወንጌልን ስበክ፣ ወንጌልን ስበክ። በመጨረሻው ዘመን ወንጌልን ስበክ፣ ወንጌልን ስበክ። እነሱ እኮ ጋዜጠኞች ግምት አስቀምጧል። ሊቨርፑል ያሸንፋል፣ ማንቸስተር ይሸንፋል ብሎ አርሰናል ይሸንፋል ብሎ ጋዜጠኛ ግምት ያስቀምጣል። ይሄን ጉባኤ ይዘህ ግምት አታስቀምጥ። እዛ መገለጥ ነው ብለህ ይሄን አታውራ። ወንጌልን ስበክ። ወንጌል ኢየሱስ ነው። ወንጌል ኢየሱስ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ሊጠይቀን ይመጣል። መገለጥ አይደለም ይሄ። ይሄ አይደለም ይሄ። ይሄ ትንቢት አይደለም ይሄ። አይደለም አይደለም። ጠንቆላ ነው ይሄ። ጠንቆላ። ስለዚህ ወንጌል ስለ ኢየሱስ ነው፣ ስለ ልጁ ነው። ልጁ ነው የሚያወራው፣ ልጁ ነው የሚሰብከው። መቼ ጨረሰን ስለሱ አውርተን? መቼ ጨረሰን ስለሱ ተናግረን? መቼ ጨረሰን ስለሱ ተሰብከን? መቼ ጨረሰን ስለ ታምራት አውርተን፣ ስለ ድንቁ አውርተን? መቼ ጨረሰን ወንጌልን ሰብከን? አንጃጃል። ኢትዮጵያውያን አንጃጃል። ወንጌል ስለ ምጽአት ነው የሚያወራው። ወንጌል ስለኛው ስለ ሰማይ ቤት ነው የሚያወራው። ወንጌል ስለ ኢየሱስ ክርስቶስ ነው የሚያወራው። ማንም ተቀባ ብሎ ተነስቶ ስለ እግር ኳስ፣ ስለ ቸልሲ፣ ስለ ማንቸስተር፣ ስለ እንትና አይመለከተንም። እኛ ወንጌል ነው መስበክ ያለብን። እኛ አገልጋዮች፣ እኛ አማኞች፣ እኛ አብያተ ክርስቲያን ህብረቶች ወንጌል ይሰበክ። ቅራቂምቦ ይቅር፣ መፍረስ ያለበት ይፍረስ። ለዚህ ኃጢአት ላለባት ኢትዮጵያ፣ በኃጢአት ለረከሰ ህዝብ መድኃኒት ያስፈልጋል። ወንጌል ነው መድኃኒት፣ ኢየሱስ ነው መድኃኒት። ስለዚህ ሚራክል ጮቤ የረገጥክ ጮቤ አታስረግጥ። እግዚአብሔር ይቅር ይበልህ። ንስሐ ግባ በኢየሱስ ስም። ለምን ሼር አድርጉ እስቲ ይሄን ለብዙዎቹ። እንዴት አያችሁ እናንተ? እኔ እንደዛ ነው ማለት። ወንጌል ስለ ልጁ ነው የምትሉ ሰዎች ሼር አድርጉት። ወንጌል ስለ ክርስቶስ ነው የምትሉ ሰዎች ሼር አድርጉት። ወንጌል ላልዳኔ ነፍስ ነው የምትሉ ሰዎች ሼር አድርጉት። ወንጌል ስለ እግር ኳስ አይደለም፣ እግር ኳስ አይደለም። ወንጌል ስለ ክርስቶስ ነው። እሱን ሼር አድርጉት። ስለ ቼልሲ አይደል፣ ስለ ማንቸስተር አይደል፣ ስለ አርሰናል አይደለም። ወንጌል ስለ ልጁ ነው። መሰበክ ያለበት ልጁ ነው።
መነገር ያለበት ኢየሱስ ነው። መወራት ያለበት ኢየሱስ ክርስቶስ ነው። መነገር ያለበት ኢየሱስ ነው። ኢየሱስ የጌቶች ሁሉ ጌታ ነው። የነገስታት ሁሉ ንጉሥ ነው። የኃያላን ሁሉ ኃያል ነው። እና ይሄን ሼር አድርጉት። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ተባረኩ። በኢየሱስ ደም ተሸፈኑ። የጌታ ሰላም በእናንተና በሕይወታችሁ ላይ ይሆን። በኢየሱስ ስም ወንጌል ያድናል። ወንጌል ያሸንፋል። ወንጌል ይቀጥላል። አሜን።